በዛሬ ቪዲዮ ቱቶሪያል ይዤላችሁ የቀረብኩት ለ9ኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬ ሌሰናችን የግሬድ 9 ዩኒት 3 ስለ ኮቫለንት ቦንዲንግ እናያለን። በዛሬ ሌሰናችን ኮቫለንት ቦንዲንግ ምን ማለት እንደሆነ፣ ኮቫለንት ቦንድ እንዴት እንደሚፈጠር፣ የሲምፕል ኮቫለንት ሞለኪውልስ ሊቭ ስትራክቸር ወይም ኤሌክትሮን ዶት ፎርሙላስ እንዴት እንደሚሳል እናያለን። ፖላሪቲ ኢን ኮቫለንት ሞለኪውልስ ምን ማለት እንደሆነ እናያለን። የፖላር እና የነን ፖላር ኮቫለንት ሞለኪውልስ ዲፈረንስ ወይም ልዩነት እናያለን። ኮኦርዲኔት ኮቫለንት ቦንድ ምን ማለት እንደሆነ እናያለን። እንዴት እንደሚፈጠርም ለማየት እንሞክራለን by using examples ማለት ነው። and finally general properties of covalent compounds እናያለን ማለት ነው። be aware that bond arises due to the electrostatic attraction between the negative electrons and the positively charged nuclei of the two atoms. ስለዚህ መጀመሪያ ዲፋይን ስናደርግ ኬሚካል ቦንድ ማለት it is a net attractive and repulsive force between atoms ብለን ዲፋይን አድርገነው ነበር ማለት ነው። now covalent bonds are formed when atoms share pairs of electrons. ስለዚህ covalent bond የሚፈጠረው ሁለት አተሞች ምን ሲያደርጉ ኤሌክትሮኖች ማለት pairs of electrons share ሲጋሩ ማለት ነው። በእንደዚህ የሚፈጠር force of attraction ምን ይባላል? covalent bond ይባላል ማለት ነው። covalent bond is a bond formed by the sharing of electrons. ስለዚህ ኤሌክትሮን ሼር በማድረግ የሚፈጠር force of attraction covalent bond ይባላል ማለት ነው። so generally covalent bonds are formed between atoms of non-metals ማለት ነው። ስለዚህ covalent bond በሁለት non-metals መካከል የሚፈጠር force of attraction ነው ማለት ነው። ስለዚህ አሁን ለምሳሌ ጥያቄ ላይ አዮኒክ ቦንድ ያለው የትኛው ነው ወይም ኮቫለንት ቦንድ ያለው የትኛው ነው ከተባላችሁ አሁን ሪኮግናይዝ ማድረግ ያለባችሁ አዮኒክ ቦንድ ከሆነ በሜታል እና በነን ሜታልስ መካከል ነው ወይም መካከል የሚፈጠር force of attraction ነው። whereas ኮቫለንት ቦንድ ግን በሁለት ነን ሜታልስ መካከል የሚፈጠር force of attraction ነው ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት አተሜ ነን ሜታል ነው። አተም ቱም ነን ሜታል ሊሆን ይችላል ወይም ሜታሎይድስ ሊሆን ይችላል። ስለዚህ በእነዚህ መካከል ያለ force of attraction ምን እንለዋለን? covalent bond እንለዋለን ማለት ነው። covalent bond is formed by sharing of electrons ማለት ኤሌክትሮን ሼር በማድረግ ወይም በመጋራት የሚፈጠር force of attraction ነው ማለት ነው። so a covalent bond is formed by sharing of a pair of electrons. ስለዚህ ቅድም ስትረስ ለማድረግ እንደሞከርኩት covalent bond ማለት simply a bond that is formed by sharing of electrons, a pair of electrons ማለት ስለዚህ pair of electrons share በማድረግ የሚፈጠር force of attraction covalent bond ይባላል ማለት ነው። one electron is donated by each non-metal atom. ስለዚህ እያንዳንዱ አተም ምን ያደርጋል ማለት አንዳንድ ኤሌክትሮን ያዋጣል ማለት ወይም ዶኔት ያደርጋል ማለት ነው። ስለዚህ እዚህ ጋር እንደምታዩት ይሄ ክሎሪን አተም እቺን ኤሌክትሮን ያዋጣል፣ ይሄ ክሎሪን አተም እቺን ኤሌክትሮን ያዋጣል። ከዛ በኋላ እነዚህ ሁለቱም ኤሌክትሮኖች ለሁለቱም አተሞች ኢኳሊ ይጠቀሙበታል ማለት ነው። the shared pair of electrons is considered to exist in the outer orbital of both of the atoms ማለት ስለዚህ እነዚህ ሼርድ የሚደረጉ ኤሌክትሮኖች መጨረሻ ሼል ላይ ያሉ ኤሌክትሮኖች ናቸው ማለት ነው። in a covalent bond electrons are shared between atoms not transferred. ስለዚህ remember this is the main difference between ionic bond and covalent bond ማለት ነው። covalent bond የሚፈጠረው ኤሌክትሮን ሼር በማድረግ የሚፈጠር ነው እንጂ ትራንስፈር በማድረግ የሚፈጠር force of attraction እንዳልሆነ እንድታስታውሱ ማለት ነው። covalent compounds formed by sharing electrons attain a noble gas configuration. so covalent compounds ስንል covalent bond ያላቸው ሞለኪውልስ ማለታችን ነው። እነዚህ covalent bond ያላቸው ሞለኪውልስ እንዴት ነው የሚፈጠሩት? ኤሌክትሮን ሼር በማድረግ። ስለዚህ ኤሌክትሮን ሼር ሲያደርጉ they will attain a stable electron configuration. ስለዚህ እነዛም ፓርቲሲፔት የሚያደርጉ ቦንድ ፎርሜሽን ላይ ምን ይኖራቸዋል ማለት ነው? የኖብል ጋዝ አይነት ኮንፊግሬሽን ይኖራቸዋል ማለት ነው። so the octet rule still applies to covalent bonds. ስለዚህ መጨረሻቸው ምን ይሆናል ማለት ነው? ወይ 8 ይሆናል
ወይም ደግሞ ሁለት ሊሆን ይችላል in case of hydrogen ማለት ነው። The formation of a covalent molecule can be illustrated by Lewis structure symbols or diagrams ማለት ነው። ስለዚህ Lewis structure በመጠቀም covalent bond እንዴት እንደሚፈጠር ወይም covalent molecule እንዴት እንደሚፈጠር illustrate ማድረግ ወይም መግለጽ ይቻላል ማለት ነው። ሶ እዚህ ጋር ለምሳሌ ሃይድሮጅን አተም አለ አንድ ኤሌክትሮን ያለው ስለዚህ አንድ ኤሌክትሮን ኢን አውተር ሼል አለ። ክሎሪን አተም 3 ሼል ነው ያለው መጨረሻ ሼል ላይ ግን ስንት ኤሌክትሮን አለ 7 አለ። ስለዚህ ምን እንደሚያደርጉት ሶ እነዚህ ሃይድሮጅን አተም እና ክሎሪን አተም አንዳንድ በማዋጣት ምን ያደርጋሉ ማለት ነው ኮቫለንት ሞለኪውል ፎርም ያደርጋሉ ማለት ነው። ኮቫለንት ቦንድ እንዴት እንደሚፈጠር አፕሪሼት እንድታደርጉ ማለት ነው። ስለዚህ አሁን ሁለት ለየብቻ ማለት በአተም ኤግዚስት ያደርጉ የነበሩት እነዚህ እየተቀራረቡ ሲመጡ ምን ይፈጥራሉ ማለት ነው ቦንድ ይፈጥራሉ። ቦንድ ሲፈጥሩ ወይም ኮቫለንት ኢን ዚስ ኬዝ ኮቫለንት ቦንድ ሲፈጠር ሃይድሮጅን በምንድነው ኤግዚስት የሚያደርገው ማለት ነው በሃይድሮጅን ሞለኪውል ማለት ነው። Gaseous elements in group 5, 6 and 7 do not exist as atoms but as molecules in which the atoms are joined by covalent compounds. So ምን ማለት ነው እነዚህ ኤሌመንቶች ጋዥየስ የሆኑት ኤሌመንቶች ማለት ነው such as nitrogen, oxygen, chlorine ማለት ነው። እነዚህ በአተም መልክ ኤግዚስት ያደርጋሉ። ታዲያ በምንድነው ኤግዚስት የሚያደርጉት በሞለኪውል ማለት እነዚህ ሞለኪውሎች ግን በምንድነው የሚያያዙት ማለት ነው ወይም በእነዚህ ሞለኪውሎች መካከል ያለው ፎርስ ኦፍ አትራክሽን ምንድነው ማለት ነው ኮቫለንት ቦንድ ነው ማለት ነው። So Lewis dot formulas are based on the octet rule. ስለዚህ Lewis dot formulas ምንን ቤዝ አድርገው ነው የምንሰራቸው ይሄ octet rule ያልነው ማለት ነው። octet rule ማለት የመጨረሻው ሼል 8 ሲሆን ማለት ነው። Electrons which are shared among two atoms are called bonding electrons. ስለዚህ ሼር የሚደረጉት ኤሌክትሮኖች bonding electrons ይባላሉ። So this is very important. Bonding electrons. Unshared electrons are called lone pairs or non-bonding electrons. ስለዚህ እነዚህ መለየት በጣም ኢምፖርታንት ነው ማለት ነው። bonding electrons ስንል bond formation ላይ participate የሚያደርጉት ኤሌክትሮኖች ማለት ነው። whereas lone pairs ወይም non-bonding electrons ስንል ደግሞ are those that are unshared electrons. ሼር የማይደረጉት ኤሌክትሮኖች ማለት ነው። ስለዚህ ለምሳሌ እዚህ ጋር so bonding electrons ስንል those electrons that participate in bond formation ማለት ስለዚህ እነዚህ ምንድናቸው bonding electrons ናቸው ማለት ነው ወይም bonding pair electrons ናቸው ማለት ነው። ሌላው ደግሞ lone pair ያልናቸው ደግሞ እነዚህ እና እዚህ ጋር ያሉት ኤሌክትሮኖች ደግሞ ምን ይባላሉ lone pair electrons ይባላሉ ማለት ነው። Drawing Lewis structures for covalent compounds. So these are general rules for drawing Lewis structures. So the first one is draw only valence electrons. ስለዚህ መጨረሻ ሼል ላይ ያሉ ኤሌክትሮኖች ብቻ ናቸው እዚህ ጋር የምንጠቀመው ማለት ነው። Give every main group element except hydrogen an octet of electrons. ስለዚህ ከሃይድሮጅን ውጭ ያሉ እነዚህ representative elements ሁሉም 8 እንዲሞላ ማድረግ አለባቸው ማለት ነው። Give each hydrogen 2 electrons. ሃይድሮጅን ደግሞ 2 ኤሌክትሮን እንዲኖረው ማድረግ አለባቸው ማለት ነው። Now the first rule is to determine the total number of valence electrons in a molecule or ion ማለት ነው። ስለዚህ total valence electron ምን ታደርጋላችሁ determine ታደርጋላችሁ ማለት ነው። Add together the valence electrons from each atom. ስለዚህ የሁሉም አተሞች ቫለንስ ኤሌክትሮን መደመር አለብን ማለት ነው። If the species is a polyatomic ion ከሆነ remember to add or subtract the number of electrons necessary to give the total charge on the ion ማለት ስለዚህ ለምሳሌ አሁን ቻርጁ +2 ከሆነ ምን ማድረግ አለብን ማለት ነው 2 መቀነስ አለብን። -3 ከሆነ ምን ማድረግ አለብን 3 መደመር አለብን ማለት ነው። Arrange the atoms to show specific connections. Total valence electrons determine ካደረግን በኋላ አተሞችን ምን እናደርጋለን
አሬንጅ እናደርጋቸዋለን። እንዴት? አንዱን ወይም ከዛ በላይ ሊሆንም ይችላል አንዳንድ ጊዜ ሴንትራል አተም እናደርግና ከዛ በኋላ ሌሎቹ ደግሞ ተርሚናል አተምስ ወይም ደግሞ አውተር ውጭ እንደማለት። ለምሳሌ አሁን እዚህ ጋር ካርበን ካለ ክሎሪን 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 እንደዚህ እናስቀምጠዋለን ማለት ነው። ስለዚህ እነዚህ ምን ይባላሉ? they are called terminal atoms or outer atoms እንላቸዋለን። እዚህ ጋር መሃል ላይ ያለው ደግሞ central atom እንለዋለን ማለት ነው። so እንዴት ነው ዲሳይድ የምናደርገው? so when there is a central atom it is usually the least electronegative element. ስለዚህ central atom የሚሆነው least electronegative element የሆነው ነው ማለት ነው። ስለዚህ አብዛኛው ጊዜ መጀመሪያ ነው የሚጻፈው ማለት ነው። ስለዚህ ለምሳሌ አሁን ካርበን ቴትራክሎራይድ አለ። ስለዚህ ካርበን ሴንትራል አተም ይሆናል። ኢን ካርቦኔት እዚህ ጋር አሁን ካርበን እና ኦክሲጅን ነው የምናወዳደው። ካርበን እና ኦክሲጅን ሊስት ኤሌክትሮኔጌቲቭ የሆነ የትኛው ነው? ካርበን ነው። ስለዚህ ካርበን ሴንትራል አተም ይሆናል። ሶስቱ ኦክሲጅኖች ደግሞ አውተር አተምስ ይሆናሉ ማለት ነው። ስለዚህ እንደዚህ ማስቀመጥ ትችላላችሁ ማለት ነው። እንደዚህ ማለት ነው። hydrogen and fluorine are almost always connected to only one other atom, so they are usually terminal rather than central. ስለዚህ እነዚህ ሃይድሮጅን እና ፍሎሪን ከአንድ ጋር ስለሆነ ኮኔክት የሚሆኑት ወይም የሚያያዙት እንደማለት ነው። እነዚህ ሁልጊዜ ተርሚናል ላይ ነው የሚቀመጡት ማለት ነው። place a bonding pair of electrons between each pair of the adjacent atoms to give a single bond ማለት ነው። so ምን ማለት ነው? ለምሳሌ አሁን እዚህ ጋር remember አሁን in water oxygen is the central atom ማለት ነው። ከዛ ሃይድሮጅን እናስቀምጣለን። ከዛ ምን እንደሚለን place a bonding pair of electrons. bonding pair of electrons ማለት በሲንግል ቦንድ ማያያዝ ማለት ነው። beginning with the terminal atoms, add enough electrons to each atom to give each atom an octet and 2 for hydrogen. ስለዚህ ከተርሚናል አተም ጀምረን ምን እናደርጋለን? 8 እስኪሞላ ድረስ ኤሌክትሮን እናስቀምጣለን ማለት ነው። ሃይድሮጅን ዩዥዋሊ ስንት ማስቀመጥ አለብን ማለት ነው? 2 እንዲኖረው ነው ማድረግ ያለብን ማለት ነው። these electrons will usually be lone pairs ማለት ነው። እነዚህ አሁን ተርሚናል ላይ የምናስቀምጣቸው ኤሌክትሮኖች ምን ይሆናሉ ማለት ነው? lone pairs ይሆናሉ ማለት ነው። if any electrons are left over, ስለዚህ አሁን ተርሚናል አተምስ ላይ ኤሌክትሮኖቹን ካስቀመጥን በኋላ ከተረፈን ማለት ነው place them on the central atom. ስለዚህ የቀረን ሴንትራል አተም ላይ እናስቀምጣለን ማለት ነው። we will explain that some atoms are able to accommodate more than 8 electrons. ስለዚህ ከ8 በላይ መያዝ የሚችሉ ሴንትራል አተምስ አሉ። ይሄን ደግሞ በኋላ ምናየው ይሆናል ማለት ነው። if the central atom has fewer electrons than an octet, ስለዚህ 8 ካልሞላ ማለት ሴንትራል አተሙ ምን እናደርጋለን? use lone pairs from the terminal atoms to form multiple bonds ማለት ነው። ስለዚህ ምን ማለት ነው? 8 ካልሞላ 2 ኤሌክትሮኖች ወይም a pair of electrons ከተርሚናሎቹ ምን እናደርጋለን? እነሱን በመጠቀም ቦንድ እንፈጥራለን ማለት ነው። to achieve what? to the central atom to achieve an octet ማለት ስለዚህ ኦክቴት እስኪሞላ ድረስ ምን እናደርጋለን ማለት ነው? መልቲፕል ቦንድ በመፍጠር መልቲፕል ቦንድ እንፈጥራለን ማለት ነው። this will not change the number of electrons on the terminal atom. ስለዚህ ይሄ እንደዚህ ማድረጋችን number of electrons on the terminal atom አይቀይረውም ማለት ነው። always make sure all the valence electrons are accounted for. ስለዚህ ሁሉም መጠቀማቸው እርግጠኛ መሆን አለባቸው። and each atom had an octet of electrons except for hydrogen. hydrogen 2 ስለሚኖረው ማለት ነው። ግን ሌሎቹ octet rule ማሟላታቸውን እርግጠኛ መሆን አለባቸው ማለት ነው። draw Lewis structure and determine the number of bonding pair and lone pairs on the central atom as well as on the molecule ማለት ስለዚህ አሁን ብዙ ጥያቄ ነው ያለው። መጀመሪያ let us draw Lewis structure። የመጀመሪያው ምንድነው የምናደርገው? total valence electron
ካልኩሌት እናደርጋለን። ስለዚህ ሃይድሮጅን አንድ ነው ያለው times 2 እናደርጋለን because we have 2 atoms of hydrogen ማለት ነው። oxygen 6 ስለዚህ እነዚህን ስንደምራቸው times 1 ማለት ነው 8 አለ። ሴንትራል አተም የትኛው ነው የሚሆነው? oxygen remember hydrogen ሁሌ ተርሚናል አተም ነው የሚሆነው ብለናል። ስለዚህ ምን እናደርጋለን ከዛ በኋላ next step is to connect these atoms by using a single bond rule። ስለዚህ ስንት ተጠቀምን ማለት ነው? አንድ ሲንግል ቦንድ ሁለት ኤሌክትሮን ነው ሪፕሬዘንት የሚያደርገው። ስለዚህ አራት አለን ማለት አራት ተጠቀምን። ስለዚህ ስንት ቀረን? አራት። so ሃይድሮጅን ኦሬዲ ፉልፊል አድርጓል ሁለት መሆን ስለሚፈልግ ማለት ነው። ስለዚህ እነዚህ አራት ኤሌክትሮኖች የት ነው የምናስቀምጣቸው ማለት ነው? ሴንትራል አተም ላይ ማለት። ስለዚህ አሁን የተጠየቅነው ሌላ ምንድነው? so this is a correct Lewis structure ማለት ነው representation for water. now number of bonding pair ስንት bonding pair አለን ማለት ነው? bonding pair ስንት አለን? ሁለት አለን ማለት ነው። ይሄ one pair ነው this is another pair. now lone pairs on the central atom ስንት አለን? ሁለት አለን። on the molecule ስንት አለን? አሁንም ሞለኪውል ላይ ሁለት ማለት ነው። all right draw Lewis structure same ነው ጥያቄው። ስለዚህ የኦዞን ነው የምንሰራው ወይም O3 ኦክሲጅን ቫለንስ ኤሌክትሮን አለው 6 አለው so 6 times 3 is 18 ስለዚህ አይደንቲካል ስለሆኑ ምንም ችግር የለውም። እንደዚህ እናደርግና ከዛ በኋላ እነዚህን በሲንግል ቦንድ እናያይዛለን ማለት ነው። so ስንት ተጠቀምን? አራት ተጠቀምን። ስንት ይቀረኛል ማለት ነው? 14 ስለዚህ ከዚህ ጀምሬ አሁን ሁለት ኤሌክትሮን ነው ያለው ስለዚህ 8 እስኪሆን ድረስ እንጨምራለን ማለት ነው። so 8 ሆነ። እዚህ ጋርም እንደዛው ስንት ተጠቀምን? 12 ስንት ቀረን? 2 አሁን እዚህ ጋር ቼክ ማድረግ ያለባችሁ ሴንትራል አተሙ ስንት ኤሌክትሮን ነው ያለው? እዚህ ጋር 2 አለ እዚህ ጋር 2 ሎን ፔር አለው እዚህ ጋር 2 አለ 6 ነው ያለው። ስለዚህ ወይ ከዚህ ወይም ደግሞ ከዚህ መውሰድ ትችላላችሁ። ከሁለት አንዱ ምን ማድረግ አለባችሁ? ወደ መልቲፕል ቦንድ መቀየር። ስለዚህ ምን ማለት ነው? እነዚህን እንደዚህ እናጠፋና ከዛ በኋላ እዚህ ጋር ደብል ቦንድ እናደርጋለን። አሁን ሞላ ማለት ነው። ስለዚህ አሁን ቦንዲንግ ፔርስ ከተባላችሁ ስንት ይሆናል ማለት ነው? 1 2 3 ሎን ፔርስ on the central atom central atom ላይ አንድ ነው። on the molecule ከተባለን ግን 1 2 1 2 3 4 5 6 ማለት 6 እንላለን ማለት ነው። ሞለኪውል ከተባለ እንዳለ ኮንሲደር ማድረግ አለባችሁ ማለት ነው። ዳይሳልፋይድ ነው። ስለዚህ አሁን እዚህ ጋር ሴንትራል አተም የትኛው ነው መሆን ያለበት የሚለውን ዲሳይድ ማድረግ አለባችሁ ማለት ነው። ዩዥዋሊ በመጀመሪያ ነው የሚጻፈው ግን ሁሉ ጊዜ እንደዚህ ሩል አውት ማድረግ አይቻልም ማለት ነው። so carbon is the central atom in this case ምክንያቱም ካርበን less electronegative ስለሆነ ማለት ነው than sulfur። ስለዚህ ካርበን ሴንትራል አተማችን ነው። ቫለንስ ኤሌክትሮን ስንት ነው? 4 ሰልፈር 6 ጊዜ 2 12 4 ስንደምርበት ስንት ይሆናል? 16 ቶታል ቫለንስ ኤሌክትሮን አለን ማለት ነው። ከዛ ካርበን ሰልፈር ስለዚህ the next step is to connect this with a single bond ማለት ነው። ከዛ በኋላ ከተርሚናል ጀምረን ኦኬ ስንት ተጠቀምን? 4 ተጠቀምን so 12 አለኝ ማለት ነው። so 6 እዚህ ጋር 6 አለቀ። so አሁን ምንድነው ማድረገው? ሴንትራል አተሙ ስላልሞላ ከዚህ ሁለት ኤሌክትሮን ወስድና ምን አደርጋለሁ ማለት ነው? ደብል ቦንድ አሁንም አልሞላም። ስለዚህ አሁንም ከዚህ ወስድና እንደዚህ አድርገን ምን ማድረግ እንችላለን? እስኪ ሞላ እነዚህ ሎን ፔሮቹ ወደ ቦንድ መቀየር እንችላለን ማለት ነው። now bonding pairs ስንት አለ ማለት ነው? 4 አለ ማለት ሎን ፔርስ on the central atom 0 on the terminal on the molecule sorry ስንት አለን? 1 2 3 4 አለን። ስለዚህ በዚህ መልኩ መመለስ ትችላላችሁ ማለት ነው። እሺ so this is a polyatomic
አየን ስለዚህ እቺ ኔጌቲቭ ማለት አንድ መጨመራችሁን እንዳትረሱ ካልኩሌት ስታደርጉ ቫለንስ ኤሌክትሮን ማለት ነው ሶ ሃይድሮጅን አንድ አለን ካርበን 4 ቫለንስ ኤሌክትሮን አለው ኦክሲጅን 6 ጊዜ 3 ስንት ሆነ 18 እነዚህ 5 ፕላስ አንድ ኤሌክትሮን ስላለ አንድ ኤሌክትሮን እዚህ ጋር እንደምራለን ማለት ነው ስለዚህ ስንት ሆነ ማለት ነው 24 ቶታል ኤሌክትሮንስ አለን ሶ ካርበን is a central atom ከዛ ሃይድሮጅን ሶ እዚች ጋር ማያያዝ ነው በሲንግል ቦንድ ስንት ተጠቀምን 1 2 3 4 4 ጊዜ 2 8 ነው ሶ 16 አለኝ ማለት ነው ሶ ከዚህ ጀምሬ 8 እስኪሞላ 8 ስንት ተጠቀምን እዚህ ጋር 8 እሺ 6 12 16 ተጠቀምን ማለት ሶ አሁን ይሄ ሞልቷል ማለት ነው ነገር ግን ሴንትራል አተሙ 6 ኤሌክትሮን ብቻ ነው ያለው ስለዚህ ምን እናደርጋለን ከአንዱ ሎን ፔር እንበደርና ደብል ቦንድ እናደርግበታለን ማለት ከዛ በኋላ እንደዚህ ብራኬት አድርገን ቻርጁን እዚህ ጋር እናስቀምጣለን ማለት ነው so this is the correct way of drawing Lewis structure for hydrogen carbonate ማለት ነው so bonding pairs እንት ይሆናል 1 2 3 4 5 ማለት ነው lone pair on the central atom 0 nitrogen 5 አለኝ ሃይድሮጅን 1 ጊዜ 4 so እዚህ ጋር አሁንም polyatomic ion ነው so you have to account the charge on the ion ማለት ነው ስለዚህ ምን ማለት ነው ፕላስ ከሆነ አንድ መቀነሳችሁን እንዳትረሱ ማለት ነው so 8 ኤሌክትሮን total valence ኤሌክትሮን 8 ኤሌክትሮን ነው ማለት ነው so nitrogen is the central atom in this case ምክንያቱም hydrogen ምን ስለሆነ is always placed on the terminal ብለናል ቀደም ማለት ነው እንጂ አሁን እዚህ ጋር ናይትሮጅን ለስ ኤሌክትሮኔጌቲቭ ስለሆነ አይደለም ከዛ ምንድነው ኔክስት ስቴፕ በሲንግል ቦንድ ማያያዝ ማለት ሶ ስንት ተጠቀምን 8 ተጠቀምን -8 0 ስለዚህ አለቀ ማለት ነው እንደዚህ እናደርግና ፕላስ ቻርጅ እዚህ ጋር እናስቀምጣለን ሶ ስንት ቦንዲንግ ፔር አለን 4 lone pair on the central atom 0 on the molecule 0 ስለዚህ ይሄ central atom ላይ ነው ይሄ molecule ላይ ነው ማለት ነው so በዚህ መልኩ መስራት ይችላልላችሁ and you can easily determine the bonding pair and lone pair on the central as well as on the molecule ማለት so on the molecule ከተባላችሁ እንዳለ አቶሞችን ኮንሲደር ማድረግ አለባችሁ on the central atom ከተባላችሁ lone pair ደግሞ central atom ላይ ያሉ number of lone pairs ቆጥራችሁ ማስቀመጥ ነው ማለት ነው types of covalent bonds so the classification of covalent bonds is done in 3 ways depending on the number of shared electron pairs ስለዚህ number of shared የሆኑ electron pairs consider በማድረግ single bond double bond or triple bond ሊኖረን ይችላል ማለት ነው so a single bond only involves one pair of electrons ስለዚህ አሁን ይሄን የምታውቁበት ዘዴ በምንድነው ማለት ነው መጀመሪያ Lewis structure በመሳብ ማለት ነው ለምሳሌ let us consider ammonia so ammonia nitrogen 5 valence electron አለው hydrogen አንድ ኤሌክትሮን አለው times 3 atoms so 8 ኤሌክትሮንስ አሉ valence electron ማለት total valence electron ነው so nitrogen hydrogen ከዛ በመቀጠል ምን እንደምናገው በሲንግል ቦንድ ማያያዝ ሰው ስንት ተጠቀምን 6 2 ይቀረኛል ሴንትራል አተም ላይ እናስቀምጣለን so እነዚህ this bonding electron pairs only involve one pair of electron ስለዚህ እነዚህ ሲንግል ቦንድ ብቻ ነው ያላቸው ማለት ነው ወይም ነው ያለው double bond ስንል ደግሞ if two electron pairs are shared between atoms then it's called a double covalent bond ማለት ስለዚህ ሁለት ፔር ኦፍ ኤሌክትሮንስ ሼር ከተደረጉ ደብል ቦንድ ይባላል ወይም አለው እንላለን ማለት ለምሳሌ ኦክሲጅን ሞለኪውልን ኮንሲደር ብናደርግ ኦክሲጅን 6 ቫለንስ ኤሌክትሮን አለው times 2 is 12 ስለዚህ ኦክሲጅን እንደዚህ እናስቀምጣለን ከዛ በሲንግል ቦንድ ሶ ሁለት ተጠቀምን ማለት ነው 10 ኤሌክትሮንስ ይቀሩኛል ከዛ አንዱን እንደ ተርሚናል መውሰድ ነው ስለዚህ 8 እስኪሞላ ማለት
ስንት ተጠቀምን 6 ስንት ይቀረኛል 4 ስለዚህ ይሄ አልሞላም ስለዚህ ምን እናደርጋለን ማለት ነው ከተርሚናሉ አንድ ሎን ፔር ምን እናደርጋለን ወደ ደብል ቦንድ እንቀይረዋለን ማለት ስለዚህ ይሄ ደብል ቦንድ አለው ማለት ነው triple bond if 3 electron pairs are shared between atoms then it is called a triple covalent bond so nitrogen molecule N has 5 valence electrons times 2 እናደርግና total valence electrons እንደሆነ 10 ይሆናል ማለት ነው ስለዚህ ናይትሮጅን አይደንቲካል ስለሆነ ምንም ችግር የለም so ሁለት ተጠቀምን 8 ይቀረኛል so እዚህ ጋር 8 ሲሆን 6 ተጠቀምን 2 ይቀረኛል 2 እዚህ ጋር so አሁን ሴንትራል አተም ስላልሞላ ከዚህ ምን እናደርጋለን አንድ አሁንም አልሞላም ስለዚህ ምን እናደርጋለን another lone pair እንጠቀማለን ስለዚህ ስንት አለው ማለት ነው triple bond አለው ማለት strength of covalent bond the stronger a bond the harder it is to break ስለዚህ በጣም ስትሮንግ ከሆነ ለመስበር ምንድነው ማለት ነው ከባድ ነው ማለት ነው the shorter the covalent bond the stronger it is ስለዚህ በጣም አጭር ከሆነ strong ነው ማለት ነው compare the strengths and lengths of a single double and triple bonds ለምሳሌ አሁን in terms of lengths so አሁን in terms of lengths ካወዳደርን the longest is single bond followed by double bond followed by triple bond ማለት ነው in terms of strengths ግን ካየን the opposite ነው triple bond በጣም አጭር ነው ግን strong ነው ወይም the strongest followed by double bond ከዛ the weakest is single bond ነው ማለት ነው so covalent compounds are classified based on the bond they make when atoms of the same or different combine ስለዚህ covalent bond formation ላይ ሲሰራ ወይም ሲፈጥሩ participate የሚያደርጉት አቶሞች በማየት covalent compound ምን መሆን ይችላል polar covalent ሊሆን ይችላል or non polar covalent ሊሆን ይችላል ማለት polar covalent this type of covalent bond exists when electronegativity of combining atoms differs resulting in an equal electron sharing ስለዚህ ምን ማለት ነው እነዚህ ሼርድ የተደረጉ ኤሌክትሮኖች እኩል ጊዜ አያሳልፉም ማለት ነው ስለዚህ ምን ማለት ነው ሃይድሮጅን እና ክሎሪን ለምሳሌ አንዳንድ ያዋጣሉ እነዚህ ሼርድ የሆኑ ኤሌክትሮኖች ብዙ ጊዜ የሚያሳልፉት around the nucleus of chlorine ነው የሚሆነው ማለት ነው ስለዚህ the electrons will be drawn to more electronegative atoms ማለት ነው እነዚህ ኤሌክትሮኖች አብዛኛው ጊዜ የሚያሳልፉት around the nucleus of chlorine ነው የሚሆነው ለምን because the electrons will be drawn to a more electronegative atom ስለዚህ more electronegative ከሆነ ምን ማለት ነው ቴንደንሲው አትራክቲቭ ማድረግ ቴንደንሲው በጣም ትልቅ ስለሆነ አብዛኛው ጊዜ እዚህ አካባቢ ነው የሚያሳልፉት ማለት ነው why different elements because different elements have different electronegativity values ስለዚህ የተለያዩ ኤሌመንቶች ከሆኑ electronegativity valueዋቸው ይለያያል ስለዚህ ምን ማለት ነው ኤሌክትሮኖቹን የመሳብ አቅማቸው በዛው ልክ ይለያያል ማለት ነው ስለዚህ ወደ አንዱ more ያጋድላሉ እንደማለት so as a result the shared electron pair will be closer to that atom ስለዚህ እዚህ ጋር እንደምታዩት አሁን እዚህ ጋር ለኛው ጊዜ ኤሌክትሮኖቹ ወደ የት የተሳቡ ናቸው ማለት ነው ወደ ክሎሪን አተም ማለት ነው because chlorine is more electronegative than hydrogen similarly oxygen እና hydrogen ብናወዳደር እነዚህ ሼርድ የሆኑ ኤሌክትሮኖች አብዛኛው ጊዜ የሚያሳልፉት የት አካባቢ ነው ማለት ነው ወይ around the nucleus of oxygen ይሆናል ማለት ነው so polar covalent bonds can be found in HCl water carbon disulfide እነዚህ polar covalent bond አላቸው ማለት so let us consider this example hydrogen chloride so the hydrogen chloride is an example of polar covalent bond ማለት ነው ምክንያቱም the chlorine atom is more electronegative than what hydrogen atom ስለዚህ ክሎሪን በጣም ጉልበተኛ ስለሆነ ኤሌክትሮኖቹን ወደ ራስ
በመሳብ አብዛኛው ጊዜ የሚያሳልፉት እነዚህ shared የሆኑ ኤሌክትሮኖች around the nucleus of chlorine ይሆናሉ ማለት ነው። so the chlorine atom attracts the electrons in the covalent bond more strongly ስለዚህ እነዚህ shared የሆኑ ኤሌክትሮኖች ወደ chlorine atom በጣም ይሳባሉ ማለት ነው ምክንያቱም ኤሌክትሮኔጌቲቭ ስለሆነ ማለት ነው chlorine the pair of electrons in the covalent bonds are positioned closer to the chlorine atom than the hydrogen atom ስለዚህ እነዚህ shared የሆኑ ኤሌክትሮኖች አብዛኛው ጊዜ የሚያሳልፉት የት ነው ማለት ነው around the nucleus of chlorine than hydrogen atom so the chlorine end of the bond is slightly negative relative to the hydrogen end ማለት ስለዚህ አሁን እነዚህ shared የሆኑ ኤሌክትሮኖች አብዛኛው ጊዜ ክሎሪን አተም ላይ ስለሆነ የሚያሳልፉት ምን አይነት ቻርጅ ይኖራል ወይም ፖል ኔጌቲቭ ቻርጅ ይኖራል ማለት ፓርሻሊ ኔጌቲቭ ማለት እንጂ ኔጌቲቭ አይደለም there is a difference between negative and partial negative now so the relative charge is shown using the symbols partial እንደዚህ ኔጌቲቭ እና ፓርሻል ይሄ ደግሞ ምን ይሆናል ፓርሻል ፖዚቲቭ ማለት so the bond is polarized ስለዚህ ፖል አለ ማለት ወደ አንድ ያጋደለ ስለሆነ ፖል አለው ያው ፖሉን ለማሳየት ዴልታ ማይነስ እና ዴልታ ፕላስ አድርገን እንጽፋለን ማለት ነው non polar covalent so this type of covalent bond is formed when two atoms share an equal number of electrons the difference in electronegativity between two atoms is zero ስለዚህ አሁን at this level at this difference in electronegativity almost zero ከሆነ ምን እንለዋለን non polar እንለዋለን ማለት ነው ማለት ምን ማለት ነው እነዚህ shared የሆኑ ኤሌክትሮኖች ኢኳሊ የሚጠቀሙባቸው ከሆኑ ይሄ non polar covalent bond ይባላል ማለት so it occurs whenever the atoms combining have a similar electronegativity ማለት ስለዚህ ተቀራራቢ የሆነ ኤሌክትሮኔጌቲቪቲ ቫልዩ ካላቸው ቦንዱ ምን ይባላል non polar covalent bond ይባላል ማለት ነው non polar covalent bonds can be found in gas molecules such as hydrogen nitrogen and so on ማለት ስለዚህ አሁን ለምሳሌ ሃይድሮጅን አንዳንድ በማዋጣት እነዚህ ሁለት ኤሌክትሮኖች shared የሆኑ ኤሌክትሮኖች ኢኳሊ ይጠቀሙባቸዋል ማለት ኦክሲጅንም እንደዛ ናይትሮጅንም እንደዛ ክሎሪንም እንደዛ ሰው እነዚህ አይደንቲካል አተም ስለሆኑ ኢኳል ነው የሚጠቀሙባቸው ስለዚህ ቦንድ ምን ይባላል non polar covalent bond ይባላል ማለት ነው let us see the difference between polar and non polar ስለዚህ polar covalent bonds are typically shorter bonds ስለዚህ በጣም ወደ አንድ ስለሚሳብ ምን ይሆናል ማለት ነው shorter bond ይሆናል ማለት and stronger bonds are due to the increased ionic character ስለዚህ stronger ናቸው ምክንያቱም ወደ ምንድን ነው የሚሄደው ካራክተሩ ወደ አዮኒክ ቦንድ የሚጠጋ ስለሚሆን እነዚህ ቦንዶች ምንድናቸው ማለት ነው stronger ናቸው these polar covalent bonds are stronger bonds due to their increased ionic character ስለዚህ ምን ማለት ነው ionic character ማለት almost ionic ማለት በሜታልና በነን ሜታል መካከል የሚፈጠር ፎርስ ኦፍ አትራክሽን ነው ብለናል ስለዚህ ኮምፕሊትሊ አንድ ወይም ከዛ በላይ ኤሌክትሮን ሜታሉ ለነን ሜታሉ ሲሰጠው ማለት ይሄም በጣም ኤሌክትሮኔጌቲቭ የሆነው አተም ወደ ራሱ ስለሚስባቸው እነዚህ shared የሆኑ ኤሌክትሮኖች ካራክተሩ ሞር ወዴት ነው የሚሄደው ማለት ነው ወደ አዮኒክ ካራክተር ነው የሚሄደው ማለት ነው በጣም ለምሳሌ አሁን HF አሁን ብንወስድ እነዚህ ሁለት ኤሌክትሮኖች አብዛኛው ጊዜ የሚያሳልፉት around the nucleus of fluorine ነው ስለዚህ አሁን ይሄ ካራክተሩ ሞር ወዴት የተጠጋ ነው ወደ አዮኒክ የተጠጋ ነው ስለዚህ ወደ አዮኒክ ተጠጋ ማለት ቦንድ ምንድነው ማለት ነው በጣም ስትሮንግ ነው ማለት ነው non polar covalent bonds are typically longer bonds ምክንያቱም አሁን ምን ብለናል እነዚህ ቦንዶች ኢኳሊ ስለሚጠቀሙበት ማለት ነው and they are weaker bonds ማለት ነው ምክንያቱም less ionic character ስላላቸው ማለት ነው so polarity is the property of a molecule whose charge distribution
can be represented by the center of positive charge and a center of negative charge ማለት so polarity ስንል የአንድ ሞለኪውል ቻርጅ ዲስትሪቢዩሽን የምናሳይበት እንደማለት ነው። ስለዚህ ለምሳሌ አሁን ሃይድሮጅን ፍሎራይድ እዚህ ጋር because fluorine is more electronegative እዚህ ጋር እንደምታዩት አሮን እንደዚህ እናስቀምጣታለን less electronegative የሆነው ደግሞ እንደዚህ እናስቀምጣለን ኢንዱን ማለት ነው። እዚህ ጋር እንደዚህ ማስቀመጥ ይቻላል። ቻርጁ ፓርሻሊ ፖዚቲቭ ይሆናል የፍሎሪን ደግሞ ፓርሻሊ ኔጌቲቭ ማለት ነው። so polarity exists in polar covalent molecules ማለት ነው። so this table shows electronegativity difference with bond type ስለዚህ አሁን ለምሳሌ if the electronegativity difference between the two atoms is less than 0.5 ምን ይሆናል ማለት ነው non polar ይሆናል ማለት ነው። if the difference in electronegativity value is between 0.5 and 1.9 ይሄ ምን ይሆናል ማለት ነው polar covalent bond ይሆናል። if the difference in electronegativity is greater than 1.9 ionic ይሆናል ማለት ነው። ስለዚህ ionic bond ደግሞ እንዴት እንደሚፈጠር እናውቃለን ማለት ነው። electrons are transferred from the less electronegative to the more electronegative element ብለናል ማለት ነው። so this shows classification of bonds ማለት ነው broadly ionic እና covalent አለን covalent በሁለት ይከፈላል non polar እና polar so transfer of electrons አሁን ብናወዳደር in polar transfer of electrons ብናወዳደር in non polar transfer የሚደረግ ኤሌክትሮን የለም። ስለዚህ ከነን ፖላር ወደ ፖላር ከዛም ወደ አዮኒክ ስንሄድ ምን እየሆነ ይመጣል ማለት ነው it increases transfer of electrons ማለት ነው። ሼር የሚደረግ ደግሞ ብናወዳደር ከአዮኒክ ወደ ፖላር ከፖላር ወደ ነን ፖላር ስንመጣ sharing of electrons እየጨመረ ይመጣል ማለት ነው። sharing of the pair of electrons in molecules between two atoms of the same element or two atoms of similar electronegativity so ምን ማለት ነው ሼርድ የተደረጉ ኤሌክትሮኖች በሁለት አንድ አይነት ሊሆኑ ይችላሉ ወይም ደግሞ ሁለት ተመሳሳይ የሆነ ኤሌክትሮኔጋቲቪቲ ቫልዩ ያላቸው ካሉን እነዚህ ሼርድ የተደረጉ ኤሌክትሮንስ are attracted equally by the two atoms ስለዚህ ምን ማለት ነው ሁለቱም አቶሞች እነዚህ ሼርድ የተደረጉ ኤሌክትሮኖች በእኩል አቅም ይስቧቸዋል ማለት ነው። the electron pair is shared equally ስለዚህ እኩል ነው ሼር የሚያደርጓቸው ማለት ነው። ምን ከሆነ ሁለቱም አቶሞች አንድ አይነት ከሆኑ ወይም ደግሞ ተመሳሳይ ኤሌክትሮኔጋቲቪቲ ካላቸው ማለት ነው። ፖላር ሞለኪውልስ so አሁን ፖላር ቦንድ እና ፖላር ሞለኪውል ዲፈረንስ አለ። ፖላር ቦንድ ስንል ምን ማለታችን ነው የቦንዱ ፖላሪቲ ማለት በሁለት አተምስ መካከል ያለ ፎርስ ኦፍ አትራክሽን ለማለት ነው። ስለዚህ አንዱ በጣም ኤሌክትሮኔጋቲቭ ከሆነ ቦንዱ ፖላር ቦንድ እንለዋለን። ፖላር ሞለኪውል ካልን ግን the whole molecule ነው ኮንሲደር የምናደርገው ማለት ነው። so ምን ማለት molecules containing polar bonds are not always polar ስለዚህ ሞለኪውሎች ፖላር ቦንድ ያላቸው ሞለኪውሎች ሁሉ ጊዜ ምን አይደለም ፖላር ሞለኪውልስ አይደለም። ካርበን ዳይኦክሳይድ ነው so የካርበን ዳይኦክሳይድ ሉዊስ ስትራክቸር እንደዚህ ነው የሚመስለው። ስለዚህ ይሄን ቦንድ ኮንሲደር ብናደርግ ካርበን እና ኦክሲጅን ኢኳል ኤሌክትሮኔጋቲቪቲ ቫልዩ ያላቸው ኦክሲጅን is more electronegative ስለዚህ ምን ማለት ነው ወደዚህ በጣም ይሳባል። ስለዚህ ቦንዱ ፖላር ነው እንላለን። በዚህም ይሳባል። አሁን ሞለኪውሉ ካልን the whole molecule ማለት እዚህ ጋር ለምሳሌ አንድ ኦብጀክት አለ በዚህ 10 በ10 ኒውተን ቢሳብ ወደዚህም በ10 ኒውተን ቢሳብ ኔት ፎርሱ ወዴት ነው ወዴትም አይንቀሳቀስም አይደል? ስለዚህ using the same analogy ይሄም በዚህ ኦክሲጅን ነው የሚስበው በዚህም ኦክሲጅን ነው የሚስበው ስለዚህ ኔት ዳይፖል ሞመንቱ 0 ነው ማለት ነው። ስለዚህ ኔት ዳይፖል ሞመንቱ 0 ከሆነ ሞለኪውሉ ምንም እንኳን ፖላር ቦንድ ቢኖርም the molecule is what non polar ማለት
ስለዚህ ለዚህ ነው molecules containing polar bonds are not always polar ነው በዚህ ነው ማለት ነው so now let us differentiate polar and non-polar molecules ስለዚህ non-polar molecules ስንል if the polar bonds are arranged symmetrically ማለት እንደዚህ የሚከፈል እንደማለት the partial charges cancel out ስለዚህ ምን ማለት ነው ወደዚህም ያለው partial charge ምን ይሆናል ማለት ነው cancel out ያደርጋል ስለዚህ net dipole momenቱ 0 እና molecule ምን ይሆናል non polar ይሆናል ማለት if the polar bonds are arranged asymmetrically ስለዚህ symmetrical የለው ስለዚህ ምን ማለት ነው ይሄ አሁን ወደዚህ ነው የሚሳበው ማለት ነው ይሄም ወደዚህ ነው ስለዚህ የነዚህ ልክ እንደ ቬክተር ማለት ነው ስንደምረው ወደዚህ ነው የሚሆነው ማለት ነው ኔቱ so the partial charges do not cancel out and the molecule is what polar ማለት ስለዚህ ይሄ አሁን water is an example of polar molecule having polar bond ማለት ነው whereas carbon dioxide is a non-polar molecule having polar bond እንላለን ማለት so that's very important so to determine the polarity of molecule with two or more polar bonds መጀመሪያ ምን ማድረግ አለባችሁ you have to identify all polar bonds based on electronegativity difference ማለት ስለዚህ አሁን electronegativity difference በማየት polar bondoችን identify ማድረግ አለባችሁ ከዛ ሼፕ ስለዚህ አሁን ሼፕ ስንል ለምሳሌ አሁን የዋተር አሁን ሼፑ እንደዚህ ነው ቪ ሼፕ ነገር ነው ቤንት ነው ስለዚህ ለምንድን ነው ምክንያቱም አሁን እዚህ ጋር ግሬድ 11 ላይ ነው የምትማሩት ማለት ነገር ግን አሁን ሎን ፔር ካለው ሊኒየር አይሆንም ማለት ነው ሎን ፔር ከሌለው ሊኒየር ይሆናል ማለት ስለዚህ ያን በመጠቀም እንትን ማለት ይችላልላችሁ ማለት decide if the individual dipoles cancel or reinforce ስለዚህ የሚደመሩ ከሆነ ወይም ደግሞ cancel out የሚደረጉ ከሆነ እሱን decide በማድረግ ፖላር ነው ወይስ non polar molecule የሚለውን decide ማድረግ ይችላልላችሁ ማለት ለምሳሌ እዚህ ጋር አሁን እንደምታዩት ይሄ አሁን one polar bond ነው ያለው ስለዚህ polar molecule a molecule having polar bond ግን molecule ምንድነው non polar ነው ማለት ነው ምክንያቱም እነዚህ dipoles cancel out ስለሚያደርጉ ማለት ነው እዚህ ጋር ደግሞ አሁን reinforce ያደርጋሉ meaning ምን ማለት ነው polar bond አለው and the molecule is also polar ማለት ስለዚህ በዚህ ምክንያት እዚህ ጋር እንደምታዩት net dipole ወደ ላይ ይሆናል ማለት እዚህ ጋርም እንዴት ነው የሚሆነው ስለዚህ እዚህ ጋር አሁን ለምሳሌ ክሎሪን ወደዚህ ስባል ስለዚህ ኔቱ ምን ይሆናል ማለት ነው ወደዚህ ይሆናል ማለት ስለዚህ ፖላር ቦንድ አለው ሁለት ከዛ ሞለኪሉ ደግሞ ፖላር ነው ማለት ነው coordinate covalent bond another type of covalent bond exists in which both of the electrons which form a covalent bond between atoms is donated by one of the atoms ማለት so this is a coordinate covalent bond or dative ማለት coordinate covalent bond ማለት it is a special type of covalent bond in which both electrons come from the same atom ማለት ስለዚህ እዚህ ጋር ሼር የሚደረጉት ኤሌክትሮኖች ከአንድ አተም ዶኔት ሲደረጉ ወይም ሲመጡ የሚፈጠር ፎርስ ኦፍ አትራክሽን ምን እንላለን ኮኦርዲኔት ኮቫለንት ቦንድ ማለት ነው ስለዚህ ከኮቫለንት በምንድን የሚለየው ኮቫለንት በማዋጣት አንድ ኤሌክትሮን ወይ ሁለት ኤሌክትሮኖች ወይ ሶስት ኤሌክትሮኖች ሼር በማድረግ የሚፈጠር ነው ስለዚህ ሁለቱም ኤሌክትሮኖች ሼር ያደርጋሉ ማለት ነው እዚህ ጋር ግን እነዛ ሼር የሚደረጉት ኤሌክትሮኖች ሁለቱም ከየት የመጡ ናቸው ከአንዱ አተም ብቻ የመጡ ማለት so this is an example of coordinate covalent bond እነዚህ እዚህ ጋር የምታዩዋቸው ሼር የሆኑ ኤሌክትሮኖች ከማን የመጡ ናቸው ሁለቱም ከናይትሮጅን የመጡ ናቸው ስለዚህ ሁለቱም ኤሌክትሮኖች ከናይትሮጅን ስለመጡ ይሄ ምን አይነት ቦንድ ይባላል coordinate covalent bond ወይም dative bond ይባላል ማለት ነው so a dative bond is a shared pair of electrons which have both been provided by the same atom ስለዚህ ምን ማለት ነው እነዚህ ሼርድ የሚደረጉ ኤሌክትሮኖች ከአንድ አተም ሲመጡ የሚፈጠር ፎርስ ኦፍ አትራክሽን ነው ማለት ነው ስለዚህ እዚህ ጋር አሁን ለምሳሌ እነዚህ ሁለት ኤሌክትሮኖች ከማን ዶኔት እየተደረጉ ያሉት ከናይትሮጅን ስለዚህ የሚፈጠረው ቦንድ ኮኦርዲኔት ኮቫለንት ቦንድ ይባላል ወይም ዴቲቭ ቦንድ ይባላል ማለት ነው
General properties of covalent compounds include, so these compounds are liquids or gas and some are solids. ስለዚህ ስቴታቸው አብዛኞቹ liquid or gas ናቸው and some are solids. They have low melting point and boiling point. Low melting point and boiling point. They don't conduct an electric current when molten or in aqueous solution. ስለዚህ እነዚህ ሜልት ሲያደርጉ ወይም ደግሞ ሶሉሽን ላይ ሲሆኑ ኤሌክትሪሲቲ አያስተላልፉም። they are soluble in non-polar solvents and insoluble in polar solvents like water. ስለዚህ ውሃ ውስጥ አይሟሙም ማለት ነው። ሶ እነዚህ ጥያቄ ወሰድኳቸው ከቴክስት ቡካቸው ነው። ሶ ቪዲዮውን ፖዝ አድርጋችሁ እናንተ ሞክሩት፣ እኔ መልሱን ሰጣችኋለሁ ማለት ነው። alright, so what is the difference between the bond when two chlorine atoms combine to form chlorine molecule and that formed when sodium combines with chlorine to form sodium chloride? ስለዚህ ሁለት ክሎሪን አተም ኮምባይን አድርገው ክሎሪን ሞለኪል ሲፈጥሩና አንድ ክሎሪን እና ሶዲየም ኮምባይን አድርገው ሶዲየም ክሎራይድ ሲፈጥሩ የሚፈጠረው ቦንድ ልዩነቱ ምንድነው ነው? ስለዚህ አሁን እዚህ በክሎሪን ሞለኪል መካከል ያለው ቦንድ ምን ይባላል? ምክንያቱም ክሎሪን እነዚህ ነን ሜታል ስለሆኑ ኮቫለንት ቦንድ ይሆናል ማለት ነው። whereas በሜታል እና በነን ሜታል መካከል ያለ ግን ምን ብለናል? አዮኒክ ቦንድ ነው ማለት ነው። Carbon tetrachloride is a covalent compound. Would you expect it to be a conductor of electricity? ስለዚህ ኤሌክትሪሲቲ ያስተላልፋል ወይ? ይሄ አሁን ካርበን ቴትራክሎራይድ ኮቫለንት ኮምፓውንድ ነው። ያስተላልፋል ወይስ አያስተላልፍም? ስለዚህ ኤሌክትሪሲቲ አያስተላልፍም ብለናል። soluble in water ውሃ ውስጥ ይሟሟል። insoluble in water ማለት ነው። Considering nitrogen, hydrogen, oxygen and C2H4, identify which species contain only single bond, double bonds and triple bonds. ስለዚህ አሁን ናይትሮጅን ምን ብለናል? ቀደም ትሪፕል ቦንድ አለው ብለናል። ስለዚህ ሊቭ ስትራክቸሩ መሰል አለባቸው ማለት ነው። ኦሬዲ ስለሳልኩት ቢሆን ሃይድሮጅን ሲንግል ቦንድ አለው፣ ኦክሲጅን ደብል ቦንድ አለው፣ C2H4 ደብል ቦንድ አለው and ሲንግል ቦንድም አለው ማለት ነው። ስለዚህ ሊቭ ስትራክቸሩን ትስሉና ከዛ በኋላ መመለስ ነው ማለት ነው። ስለዚህ ኦንሊ ሲንግል ቦንድ ያለው ሃይድሮጅን ነው ማለት ነው። ሶ እዚህ ጋር ኦክሲጅንም አለ C2H4ም አንድ ደብል ቦንድ አለው። ትሪፕል ቦንድ ያው ናይትሮጅን ይሆናል ማለት ነው። Compare covalent bonds formed between atoms of the same element and those formed between atoms of different elements. ስለዚህ በሃይድሮጅን አተም እና another hydrogen atom እና another chlorine. ስለዚህ በሁለት ሃይድሮጅን አተምስ መካከል ያለ force of attraction ይሄ ነን ፖላር ነው። ስለዚህ ነን ፖላር ከሆነ እነዚህ ሼርድ የሆኑ ኤሌክትሮኖች ኢኳል ነው ሼር የሚያደርጓቸው ብለናል። and these shared electrons are attracted by both equally by both atoms ማለት ነው። እዚህ ጋር ደግሞ ይሄ this is polar ማለት ነው። ምክንያቱም chlorine is more electronegative than hydrogen ማለት። ስለዚህ አብዛኛው ጊዜ እነዚህ ሼርድ የሆኑ ኤሌክትሮኖች ብዙ ጊዜ የሚያሳልፉት የት ነው ብለናል? around the nucleus of chlorine ይሆናል። this results in what? in an equal sharing of the electrons ማለት ነው። draw leaf structure and determine the number of bonding pair and lone pairs on the central atom as well as on the molecule. ስለዚህ የኦክሲጅን ዳይፍሎራይድ ኦክሲጅን 6 ፍሎሪን 7 ጊዜ 2 14 so total valence electrons 20 አሉን። so ኦክሲጅን ፍሎሪን so በሲንግል ቦንድ እናያይዛለን። ስንት ተጠቀምን? 4 16 so እዚች ጋር 6 እናስቀምጣለን። የቀረን ስንት ነው? ከ16 12 4 ይቀረናል፣ 2 ይቀራል እዚህ ጋር። alright ስለዚህ አሁን ሞልቷል ሁሉም። so bonding pair ስንት አለን? 2 lone pair on the central atom ስንት አለን? 2 አለን on the central lone pair on the molecule ከተባለን ደግሞ ስንት አለን? 3 6 8 on the molecule ማለት ነው።
እንደዚህ አድርጋችሁ መመለስ ትችላላችሁ ማለት ነው። ኤስ ያው 6 አለው ፍሎሪን 7 አለው times 4 is 28 total valence electrons 34 ማለት ነው። ስለዚህ ኤስ እናገና ከዛ ፍሎሪን 4 ፍሎሪን around the central atom እናስቀምጣለን። እነዚህን በሲንግል ቦንድ እናያይዛለን። ስንት ተጠቀምን 8 26 ይቀረኛል። ስለዚህ ከዛ በኋላ እዚህ ጋር 6 ስንት ይቀረኛል 2 ይቀረኛል። ስለዚህ ሁለቱ እዚህ ጋር ማለት ሶ ስንት ቦንዲንግ ፔር አለ ማለት ነው 4 አለ ማለት ሎን ፔር on the central atom and on the central atom on the molecule ከተባለን 3 ጊዜ 4 12 13 pairs on the molecule ማለት ሶ ናይትሮጅን 5 ቫለንስ ኤሌክትሮን አለው ፍሎሪን 7 ጊዜ 4 28 33 so don't forget to deduct one electron ፖዚቲቭ ስለሆነ ማለት ይሄ ፖሊአቶሚክ ስለሆነ ስለዚህ 32 ኤሌክትሮንስ አሉን ናይትሮጅን ከዛ ፍሎሪን 4 ፍሎሪን ስላሉን 4 እናስቀምጣለን። እነዚህ በሲንግል ቦንድ እናያይዛለን። 8 ስንቀንስ ስንት ይሆናል 24 ይሆናል። ከዛ እዚህ ጋር 6 አለቀ። ስለዚህ -24 0 ስለዚህ ስንት bonding pairs አሉን ማለት ነው 4 lone pair on the central atom 0 on the central atom on the molecule 3 ጊዜ 4 12 on the molecule ማለት ነው። identify the type of bonding in each of the following ስለዚህ ይሄ አሁን ሶዲየም ፍሎራይድ ሜታል እና ሜታል ስለሆነ ይሄ ምንድነው አዮኒክ ነው ማለት ነው። ክሎሪን እና ኦክሲጅን ነን ሜታል ስለሆነ ይሄ ምንድነው ኮቫለንት ነው ማለት ነው። iron sulfate so iron metal no and sulfate ion is a polyatomic ion ስለዚህ ይሄ polyatomic ion is a group of non metals ብለናል። ስለዚህ ሰልፈር እና ኦክሲጅን non metals ስለሆኑ ይሄ አሁን ኮቫለንት ቦንድ ነው። በአይረን እና በፖሊአቶሚክ አዮን ደግሞ ያለ ፎርስ ኦፍ አትራክሽን አዮኒክ ነው ማለት ስለዚህ እነዚህ ሁለቱም አሏቸው ማለት ነው። sulfur is a non-metal, oxygen is a non-metal ስለዚህ ምንድነው ማለት ነው ኮቫለንት ነው ማለት ነው። እዚህ ጋር number 5 so ይሄ ፖሊአቶሚክ አዮን ነው። so ቀደም እንዳልነው ኮቫለንት እና አዮኒክ ይኖረዋል ማለት ነው። which of the following molecules have polar bonds so አሁን እዚህ ጋር make sure to draw the Lewis structure ማለት sulfur 6 አለው ኦክሲጅንም 6 ስለዚህ times 2 12 18 ኤሌክትሮንስ አሉ ቶታል ቫለንስ ኤሌክትሮን ስለዚህ sulfur ኦክሲጅን ከዛ በሲንግል ቦንድ -4 14 ስለዚህ እዚህ ጋር 6 so አንድ አለው እቺን እናጠፋና ደብል ቦንድ ስለዚህ እዚህ ጋር ሎን ፔር ስላለው ይሄ ፖላር ነው ማለት ነው። ሞለኪውሉም ፖላር ነው ቦንዱም ፖላር ነው ማለት ነው። ናይትሮጅን ያው ይሄ አሁን ነን ፖላር ነው ማለት ነው። ምክንያቱም አንድ አይነት ምን ስለሆኑ ኤሌመንት ስለሆኑ ማለት ሃይድሮጅን ሰልፋይድ እንደዚህ ነው። ስለዚህ ይሄ ምክንያቱም ሰልፈር ሞር ኤሌክትሮኔጌቲቭ ስለሆነ ከሃይድሮጅን እነዚህ ቬክተሮች ያው ሪኢንፎርስ ያደርጋሉ። ስለዚህ ይሄም ፖላር ነው ማለት ነው። ይሄ ግን ነን ፖላር ነው እንዳትረሱ። All right, so that was all about covalent bonding ማለት ነው።